በወጣቶች እንጀምርና ሰሞኑን በከፍተኛ ደረጃ በወጣቶች መካከለ ያለው አምባጓሮ አነጋጋሪ የሆነ የመጣ ነው እንግዲያው ይሄን ሁኔታስ እንዴት ተመለከተዋል በመጀመሪያ ደረጃ በጣም ያሳዝናል ምክንያቱም ወጣት ተማሪዎች ወደ ትምህርት ገበታ በሚሄዱበት ጊዜ ከዚያ የሚያጋጥሟቸው የተለያዩ ነገሮች አሉ በተለይ የማግለል ሁኔታ በተመለከተ ስንመለከት በዚህ ጉድያነ አሁን ደግሞ አንዳንዶቹ ለራሳቸው ቡድን ፈጥረው የሚደባደቡ ወጣቶች እንዳሉ ትምህርት ቤት ውስጥም ከትምህርት ቤት ውጭም የተለያዩ የአምባጓሮ ድርጅት ወይም ደግሞ ቡድን እንበለው ያንን በመያዝ አንድን ወጣት በፔታቲክቫ ይዘው ሲደበድቡት ያ ደግሞ መጨረሻ ላይ ስህተት ነው የነበረ በስህተት ነው እነሱ የፈለጉት ሰው ነበረ ያን ሰው ደግሞ ቤቱን አንተ ታውቃለህ ጓደኛው ነህ እና አሳየን በሚል ሁኔታ የት ነው ያለው ቤቱ የት ነው የስንተኛ ፎቅ ላይ ነው ያለ ናውሰድ ና አሳየኝ ሰው ያ ልጅ ደግሞ የሚያውቀው ምንም አይነት ነገር አልነበረም ስለዚህ በስተትና በጥቆማ እንዲህ አይነት ድርጊት መፈጸማቸው በእስራኤል ሀገር ውስጥ በጣም በከፍተኛ ደረጃ ዘግናኝ በሆነ ሁኔታ የተመለከትነው ሁኔታ ነው የነበረ ምክንያቱም ቁጭ በል እያሉ እያስቀመጡ ሌላም ደግሞ በኤሌክትሪክ ራሱ ማለትም እየወጉ እየለኮሱ ያደረጉት ሁኔታ በጣም በጣም አሳፋሪና አሳዛኝም ሌላው ደግሞ በሰሜን አካባቢ እንዲሁ አንድን ወጣት በመያዝ ወደ ዱር ቦታ ወስደው ሽጉጥ ራሱ ላይ ደቅ ነው ማስፈራራትና መደብደብ ይህ አይነት በምናይበት ጊዜ ተማሪዎች ወጣቶች ወዴት እየሄድን ነው ምን አይነት ጭከና ነው ለምንድን ነው ድሮ እኮ ወጣቶችም እኮ ሲጋጩ እኛም ስንጋጭ ነበር እኮ የዚህ አይነት ጭከና ነገር ግን የሚታየው አሁን አብዛኛው ጩቤ ይዞ ይዞራል አንዳንዶች ደግሞ ሽጉጥ ዘውም እየሄዱ ነው ትምህርት ቤትም ራሱ መምህራንን ሳይቀር የሚያስፈራሩበትም ሁኔታ የሚደበድቡበት ሁኔታም አለ ይህ እንግዲህ አሁን ያየነው በግልጽ የወጣውን ብቻ ነው ሌሎች ያልወጡ ነገሮች ሳሉ አይደል በርካታ ተማሪዎች ለምሳሌም ወደ ትምህርት ላለመሄድ ሁሌም ከወላጆቻቸው ጋር ከፍተኛ ክርክር የሚገጥሙበትም አለ አልሄድም ዛሬ አልተመቸኝም ውስጥ የሚያስፈራሯቸው አሉ የተለያዩ ነገሮች አሉ እነዚያ ሁሉ አሁን እንደምናየው ከሆነ በእውነት ከበድ ያለ ነው